ጤና ይስጥልኝ ይህ ሪዮት ነው እለታዊ ዘገባዎቻችንን ማስደመጥ ጀምረናል በቆይታችን የምታደምጧቸውን ዜናዎች እየተከታተላችሁ ላይክ ሼር እና ሰብስክራይብ ያደረጋችሁ አብራችሁን እንድትዘልቁ አስቀድመን የምንጋብዛችሁ የመረጃዎቻችንን ዋና ዋና ጉዳዮች ቀድመን በማስተዋወቅ ነው ሰሞኑን መከላከያ ሚኒስቴር ያወጣው መረጃ ሐሰተኛ መሆኑ ተሰምቷል ምክትል ኢታማጆር ሹሙ ጄኔራል አበባው ታደሰ በተገኙበት የአማራ ታጣቂ ኃይሎች ከትግራይ ሽረንዳ ስላሳ አካባቢ ወጥቷል የተባለው መረጃ ሐሰት መሆኑ ተረጋግጧል ይህንን ያለው ሮይተርስ ሲሆን የአማራ ክልል ታጣቂነን ያሉ ኃይሎች ይሉቅንም ወደ ትግራይ እየተጓዙ መሆኑንና እስካሁንም 40 መኪና ሰራዊት መግባቱ ተሰምቷል በዝርዝር እንነግራችኋለን የብልጽግናው መንግስት በትግራይ ክልል ባካሄደው ጦርነት 1 ሚሊዮን የሚደርስ ህዝብ መፍጀቱ መዘገቡ ይታወሳል። ይህንን የሰባዊ መብት ድርጅት ተቆርቋሪዎች የዘር ማጥፋት ወንጀል ተፈጽመዋል ሲሉ ዘግበውታል። በሰባዊነት ላይ የተፈጸመ ጥፋት የጦር ወንጀል ወዘተ ሲባል የቆየው ይህ ጉዳይ አሁን የዘር ማጥፋት ወይም ጄኖሳይድ የተባለበትን ምክንያት እናብራራለን። የኢትዮጵያ አየር መንገድ ከመቀለ ወደ አዲስ አበባ በሚያደርገው በረራ ላይ መስፈርት አስቀመጠ። ይህ መስፈርት ምንድነው የሚለውን የሚመልስ ዘገባ ይዘናል። አብራችሁን ስትቆዩ ትሰሙታላችሁ። ለጠቅላይ ሚኒስትር አብይ ገንዘብ አንከፍልም ያሉ ሰዎች ለእስር ተዳርጓል። ምን ማለት ነው የሚለውን እንገልጻላችኋለን። በሌላ በኩል ጠቅላይ ሚኒስትር አብይ በቀጥታ እያፈናቀሏቸው ያሉ ዜጎችን እንነግራችኋለን። ከ1996 ጀምሮ በቻርተር በቀጥታ በፌደራል መንግስት ስር የምትተዳደረው ድሬዳዋ ወደ ኦሮሚያ ወይም ወደ ሶማሌ ክልል ልትጠቃለል መሆኑን ተዘግቧል። እንዴት የሚለውን ወደ እናንተ እናደርሳለን። የአማራ ታጣቂዎች ወደ ትግራይ አካባቢዎች እየገቡ ነው ተባለ። ብዙ ቁጥር ያላቸው ራሳቸውን የአማራ ታጣቂነን የሚሉ ኃይሎች ወደ ትግራይ መሬት እየገቡ መሆኑን የአይን እማኞች ነግረውኛል ሲል ድምጾ ያነዘግቧል። ዘገባው ምንጮቹን ዋቢ አድርጎ ባሰራጨው መረጃ እንዳለው ከአራት ቀናት በፊት የአማራ ታጣቂ የጫኑ 40 ተሽከርካሪዎች በአዳር ቀይ በኩል ወደ ማይጸብሪና አካባቢው እንዲገቡ ተደርጓል። ይህም ከተከዘ እንባማድረ እስከ ጫጨረ በተባሉ ቦታዎች በመስፈር ንጹሃንን እየጨፈጨፉ መሆናቸውን የማይጸብሪና አካባቢው ነዋሪዎች በስልክ እንደነገሩት የዜና ምንጩ ገልጿል። ሌሎች በርከት ያሉ ተሽከርካሪዎች ደግሞ በሺዎች የሚቆጠሩ የአማራ ታጣቂዎችን ጭነው ወደ ሶቆጣና ሰለሰንዲ ማቅጣጫ መሄዳቸውን ተሰምቷል። የፌደራል መንግስት አሁንም እነዚህ የውጭ የተባሉ ኃይሎች ከክልሉ ማስወጣት ባለፊት የፈረመው ግዴታ ቢሆንም ማስፈጸም ያልቻለ ሲሆን ታጣቂዎቹም በህዝብና ንብረት ላይ ከፍተኛ ጉዳት እያደረሱ መቀጠላቸው እየተዘገበ ነው። የውጭ ኃይሎች ሙሉ ለሙሉ ክልሉን ለቀው መውጣት አለባቸው በሚባልበት ወቅት የሀገሪቱ መንግስት ግን በጉዳዩ ላይ ዝም ማለቱ አስተዛዛቢ ሆኗል። የአማራ ክልል ሰራዊት ከሽረንዳ ስላሴና አካባቢው ወጣ መባሉ ውሸት መሆኑን ሮይተርስ አጋለጠም። የህወሓት ባለስልጣናት ማብራሪያ እንዲሰጡ ቢጠየቁም ፈቃደኛ አለመሆናቸውን ሚዲያው ዘግቧል። ይህ በእንዲህ ያለ አሁንም በማንነታቸው ምክንያት የትግራይ ተወላጆች እየታሰሩ መሆኑ ተሰምቷል። በአማራ ታጣቂዎች ቁጥጥር ውስጥ የሚገኙ የትግራይ አካባቢዎች በህዝብ የሚያደርሱት ግፍ ሊቆም አለመቻሉ የሚወጡ መረጃዎች ያሳያሉ። ከደባርቅና አዳርቃይ በአማራ ክልል መንግስት አስተዳዳሪ ተብሎ እንደተሾመ የተናገረው ብርሃኑ አለማዮ የተባለ ግለሰብ ከሰኞ ጥር 8 ቀን 2015 ዓ.ም ጀምሮ ማይጸብሪና አካባቢው ተፈናቃይ የሚባል ሊኖር አይገባም ማለቱ ተሰምቷል። የማይጸብሪ ከተማ ከደባርቅ በመጡ ሰዎች ሰፈራ እየተካሄደበት መሆኑንም ለማወቅ የተቻለ ሲሆን እንዲሁም በማይጸብሪ የተጋሩ እስራትና ገፈፋ ተጠናክሮ መቀጠሉን ተገልጿል። በርካታ ተጋሩ ከመኖሪያ ቤታቸውና ከየመጠለያ ስፍራዎች እየተያዙ ለእስር በተዘጋጁ ቦታዎች እየተወሰዱ እየታሰሩና እየተገደሉ መሆናቸውን ተዘግቧል። ይህ በታታይና ለዓላ ጸለምቺ ወረዳዎች እየተፈጸመ ነው የተባለው ግፍ የአማራ ታጣቂዎች ከሽረና አካባቢ ወጥቷል የሚል ዜና በኢትዮጵያ ሚዲያዎች ሰፊ ሽፋን እየተሰጠው ባለበት ወቅት ነው። ይሁን እንጂ በትግራይ ሽረ ከተማ የአማራ ክልል ታጣቂዎች በብዛት እንደሚገኙ በአካባቢው የሚንቀሳቀሱ የረድኤት ድርጅት ምንጮች ነግረውኛል ሲል ሮይተርስ ዘግቧል። መከላከያ ሰራዊት በመንግስትና ትግራይ መካከል በተደረሰው የግጭት ማቆም ስምምነት መሰረት የአማራ ክልል ልዩ ኃይሎች ከሽረና አካባቢው አጠቅለው እንዲወጡ መደረጉን የመንግስት ሚዲያዎች ሰሞኑን ዘግቧል።
يهكم هونو كان دك أن بفيت بأفريكا هبرة تزابيوش أما كان ينت هو حات كمقالة بسلاسة 6 كيلومتر ركاس لاي بميقينيو أقول أحكام بيسا بسبون كبار مساريوشن لمكلاكي سراوت مسركبو يتوصل يهي فيدريت أور حيلوش مكتل تقلا يتاماجور شوم جنرال أبباو تدسنا يهزام مراروش بتغنيو بات يامارك لليو هاي الكشرا كبابي وطو شنيت تدرغو لتال بيبال مرويترز بزقباو أهونم حيلوشو با كبابيو ندميقينيو أرغاق طوال ميدياو يمكلاكي سراويت يامارك للنا يهو حاتك على كبايوش بقدايو لاي مابراريان دي ستو تأيقو ملاش على مغنيتون قلزوهل يتوبيا يرمنجد كمغالا ودا دي سببا بميادرغو برارا لاي مسفر تاسك امتا هونوم اي يرمنجدو بمغالا برارا كرميگار تيايزو تغواجوش لاي يتعلو يبرارا غدا بيل لمسيل بمهبراوي درقاتسو استوكوال ريوت كا يرمنجدو دنبنيوش اغنيو مرجا اندميا ملكتو يمغالا وطاتوشنا يكتماو نواريوش ودا دي سببا لميادرغو تكوزو تكيت بيگزوم اتهيدوم تبلون دي ملسو تدرغوال يا يرمنجدو سراتنيوش يهنن يهنبت مكنيات اناوك امسيلو لريوت بالدربيتر اغرو سيهن كلاية تسد اتزاز نو سيلو جن زرزر مابراري ليلو من لاي ستوال كتعسا سلاساك ان هولت شاسرامس جمرو اير منگرو كاسرامس اسكسل سامس ادميك للوس يمي جنيو منگرنوش يتلي مكنياتنا يهك منا مسرجا كالاك الربو بستكر مقوازن دمائي چلو تنگروات چوال بزي ادميك للي يمي جنيو منگرنوش ودا دي ساببا مقواز يمي چلوت كاد دي ساببا ودا مقالة كتما يهيدو بچا مونات چون مارغا قد چلنال بزي مكنيات بمقالة يمي جنيو يالولا بانگايا ير مارفيا بمنگرنوش تتشنا ቆየዋለነው እንዲሁም ለመጓዝ የተፈቀደላቸው መንገደኞችም ከመቀለ ሲነሱና አዲስ አበባ ሲደርሱ የሚያርፉበት ቦታና አድራሻቸው እንደሚመዘገብ ታውቋል። ሆኖም አየር መንገዱ ባወጣው መግለጫ የመቀለ በረራውን ከጀመረ ጊዜ አንስቶ ከአዲስ አበባ ወደ መቀለና ከመቀለ ወደ አዲስ አበባ የሚጓዙ መንገደኞችን በአግባቡ እያገለገልኩ ነው ብሏል። አየር መንገዱ ቲኬት ገዝተው ወደ ቼክ-ኢን ካውንተር የሚመጡ ተጓዦችን በአግባቡ ያስተናገደ መሆኑን በመግለጽ ከድሜ ጋር ተያይዞ ተጓዦች ላይ የጣለው ምንም አይነት የበረራ ገደብ የለም ሲል ነው ያጋራው። የመቀለ በረራ በቀን አንድ ጊዜ ያደርግ እንደነበር የገለጸው መግለጫው አሁን በየለቱ የሚያደርገው በረራ ወደ 3 ከፍ ማለቱንና እለታዊ የበረራ ብዛት ቀንሷል የሚል የተሳሳተ መረጃ መኖሩንም አመልክቷል። አክሎም ወደፊትም የሚኖረውን የበረራ ፍላጎት ያያየ የበረራውን ብዛት ለመጨመር ዝግጁ መሆኑን አየር መንገዱ እወቅልኝ ብሏል። የኢትዮጵያ አየር መንገድ ከመቀለ በረራው ጋር በተገናኘ በድሜ ገደብ የጣልኩት ገደብ የለም የሚለው መግለጫው የመጣው ባለፉት ቀናት ከመቀለ ወደ አዲስ አበባ የሚያቀኑ ተጓዦች በድሜ የተለየን እንዳንጓዝ ተከልክለናል ማለታቸውን የሚያመለክቱ መረጃዎች ከወጡ በኋላ ነው። ጉዳዩን በተመለከተ ከፌደራል መንግስትም ሆነ ከህወሓት የተሰጠ ማብራሪያ የለም። የዓለም ሰብአዊ መብት ተሟጋች በትግራይ የዘር ማጥፋት ዘመቻ ተካሂዷል አለ። ዓለም አቀፍ ድርጅቱ በኢትዮጵያ ገለልተኛ ምርመራ እንዲደረግም በድጋሚ ጠይቋል። የሰብአዊ መብት ተሟጋች ሂማን ራይትስ ዎች ውጤታማ የሽግግር ፍትህን ለማረጋገጥ ጦርነት የተከሰተባቸው የኢትዮጵያ አካባቢዎች ላይ ገለልተኛ ምርመራ እንዲደረግ ነው አሁንም ጥሪ ያቀረበው። የሰብአዊ መብት ተሟጋቹ በሰሜን ኢትዮጵያ በጦርነት የተጎዱ አካባቢዎችን በገለልተኛ አካል እንዲመረመሩ በኢትዮጵያ ውስጥ ያሉ ተፋላሚ ወገኖች ላይ የዓለም ማህበረሰብ ጫና እንዲያደርግ ጠይቋል። የ2023 ሂማን ራይትስ ዎች ሪፖርት ባለም ዙሪያ አመታዊ የሰብአዊ መብቶች ሁኔታን የገመገመ ሲሆን ምንም እንኳን በሰሜኑ ኢትዮጵያ ክፍል የነበረው ግጭት ለሁለት አመታት በተዋጊ ወገኖች ብዙ የጅምላ ግድያን ያደረሰ ቢሆንም ዩክሬን ካገኘችው ዓለም አቀፋዊ ትኩረት ጋር ሲነጻጸር እጅግ ጥቂት ብቻ ነው ብሏል። አክለውም በመራብ ትግራይ የዘር ማጥፋት ዘመቻ በርካታ ሞት፣ የጾታዊ ጥቃት፣ የጅምላ እስርና በሺዎች የሚቆጠሩ መፈናቀልን አስከትሏል ብሏል። በተጨማሪም እስከ 2022 የዘለቀው የፌደራል መንግስት በትግራይ ክልል ላይ ያደረገው ከበባ ንጹሃን ዜጎች የምግብ የመድኃኒትና የህይወት አድን ሰብአዊ እርዳታ እንዲሁም የመብራት የባንክና የኮሙኒኬሽን አገልግሎቶችን እንዳያገኙ ማድረጉ ያለም አቀፍ ህግን የጣሰ ነው ብሏል። ሂማን ራይትስ ዎች አፍሪካ ህብረትን የተባበሩት መንግስታት ድርጅትንና አሜሪካን ጨምሮ ዓለም አቀፉ ማህበረሰብ ከባድ ወንጀሎችን የፈጸሙ በህግ እንዲጠየቁ በገለልተኛ አካል እንዲመረመሩ ተፋላሚ አካላቱ ላይ ግፊት እንዲያደርጉ አሳስቧል። መንግስታትና የተባበሩት መንግስታት ድርጅት ግድያውን ሰፊውን ጾታዊ ጥቃትና ዘረፋ ቢያወግዙም የወሰዱት እርምጃ የለም ብሏል። በሌሎች የሀገሪቱ ክፍሎች ያለውን ቀውስ በተመለከተ የመንግስት የጸጥታ ኃይሎችና ታጣቂዎች በሌሎች የሀገሪቱ ክፍሎች በተለይም በኦሮሚያ ክልል ከፍተኛ የመብት ጥሰት የፈጸሙ ሲሆን ግጭቶችና ሁከቶች በሌሎች የሀገሪቱ ክልሎችም ተከስተዋል ያለው የመብት ተሟጋቹ በድርቅ ምክንያት ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ እንዲሹ ምክንያት ሆኗል ብሏል። በምዕራብ ኦሮሚያ በመንግስትና በታጠቁ አካላት መካከለ የነበረው ግጭት በሁለቱም ወገን ከፍተኛ የህግ ጥሰት
ተጽሟል ነው ያለው ሂማን ራይትስ ዎች። ሪፖርቱ በሰሜን ኢትዮጵያም ሆነ በኦሮሚያ በተፋላሚ ወገኖች የተፈጸሙ የዓለም አቀፋዊ ህግ ጥሰቶች መረጃዎች እየጨመሩ ቢሄዱም መንግስት ከዚህ ቀደም ሆነ በአሁን ወቅት ለተፈጸመው የመብት ጥሰት ተጠያቂነትን ለማረጋገጥ የሚያደርገው ጥረት በቂ እንዳልነበር፣ ግልጽነት የጎደለውና ገለልተኛ ክትትል እንዳልነበረው በአጽንኦት ገልጿል። በኦሮሚያ መንግስት ከ20 በላይ መምህራንን አሰረ። መምህራኑ ለእስር የተዳረጉት መንግስት ደሞዛቸውን በግዳጅ የሚቆርጥበት አሰራር ላይ ጥያቄ በማንሳታቸው መሆኑ ተገልጿል። መምህራኑ ከሳምንት በላይ በላሎ ወረዳ በሚገኝ ፖሊስ ጣቢያ ውስጥ በእስር መቆየታቸውን የቪኦኤ ዘገባ ያመለክታል። በጠቅላይ ሚኒስትሩ በተመራው የገቢ ማሰባሰቢያ ላይ መምህራኑ በፈረንጆቹ 2021 የአንድ ወር ሙሉ ደሞዛቸውን በየወሩ ከደሞዛቸው ላይ የተቆረጠ እንዲከፈሉ ተገዷል። በ2022ም ለዞኑ ብልጽግና ፓርቲ ጽፈት ቤት ግንባታ በተመሳሳይ መልኩ የአንድ ወር ሙሉ ደሞዛቸውን እንዲሰጡ መደረጋቸውን የዜና ምንጩ ዘግቧል። ሆኖም ለሶስተኛ አመት ለዞኑ ባህልና ቱሪዝም ጽፈት ቤት ግንባታ የአንድ ወር ሙሉ ደሞዛቸውን እንዲሰጡ በድጋሚ ሲጠየቁ የዋጋ ንረቱ ህይወታቸውን አስቸጋሪ ማድረጉን በማስረዳት ደሞዛቸውን ለመስጠት ፈቃደኛ አለመሆናቸው በመግለጻቸው ነው መምህራኑ የታሰሩት። መምህራኑ ሙሉ ደሞዛቸው እንዲከፈላቸው ለዞኑ አስተዳደር ደብዳቤ መጻፋቸውን ተናግሯል። ሆኖም አስተዳደሩ ሊያስሯቸውና ሊገሏቸው እንደሚችሉ ሁሉ ሲያስፈራሯቸው መምህራኖች ለህይወታቸው በመስጋት ትምህርት ቤቱን ለቀው መውጣታቸውን አክሏል። ከታሳሪዎቹ መካከል ያንዱ መምህር ወንድም የሆነው የአካባቢው ኗሪም በወረዳው ከሚገኙ 6 ትምህርት ቤቶች የተወጣጡ 24 መምህራን ተይዘው ፍርድ ቤት ሳይቀርቡ በእስር ቤት እንዲቆዩ መደረጋቸውን አስረድቷል። የአካባቢው መስተዳደር የመምህራኑን ወንጀላ ውድቅ በማድረግ መምህራኑ የታሰሩት የመማር ማስተማር ሂደቱን ሊያስተጓጉል የሚችል ተግባር ላይ በመሰማራታቸው ነው ብሏል። ሁኔታውን መምህራኑ በገዛ ፈቃዳቸው ስራቸውን በመልቀቅ በትምህርት ቤት ውስጥ ሁከትና ብጥብጥ ለመፍጠር ሞክረዋል በማለት አስረድቷል። ኃላፊዎቹ መምህራኑን በሁከትና ብጥብጥ ቢከሷቸውም ከእስር እንዲፈቱና ወደ ስራቸው እንዲመለሱ በገዳ ባህላዊ አመራሮች በኩል ሙከራ እያደረግን ነው ሲሉ አወዛጋቢ አስተያየት ሰጥቷል። የድሬዳዋ መስተዳድር ሊፈርስ ነው። ድሬዳዋ ከሶማሌና ኦሮሚያ ክልሎች ወደ አንዱ እንዲጠቃለል አሊያም ራሱን የቻለ ክልል እንዲሆን ህዝብ ውሳኔ ተጠይቋል። የድሬዳዋ ከተማ አስተዳደር ከሶማሌና ኦሮሚያ ክልል ወደ አንዱ እንዲጠቃለል አሊያም ራሱን የቻለ ክልል እንዲሆን ህዝብ ውሳኔ እንዲካሄድ ጥያቄ የቀረበው ለፌዴራል መንግስት ነው። የድሬዳዋ አስተዳደር ያጋጠመው ነው ከተባለው የበጀት እጥረት፣ ፍትሃዊ ያልሆነ የሀብት ክፍፍልና በእድገት የመቀጨጭ ችግሮችን ለመቅረፍ የማይቻል ከሆነ መፍትሄ ያስፈልጋል በሚል ነው የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት የጋራ ስብሰባ ባካሄዱበት ጊዜ ጥያቄው የቀረበው። ሪፖርተር ጋዜጣ እንደዘገበው ባለፈው ሳምንት ጥር 3 ቀን 2015 ዓ.ም የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት የጋራ ስብሰባ ባካሄዱበት ጊዜ ጥያቄው ሲቀርብ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርና የገንዘብ ሚኒስትሩ አቶ አህመድ ሺዴ ጉዳዩ በሌላ ጊዜ የሚታይ መሆኑን በመግለጽ በእለቱ በነበረው የንብረት ግብር ጉዳይ ላይ ብቻ እንዲተኮር ጠይቋል። በጉዳዩ ላይ ለጋዜጣው አስተያየታቸውን የሰጡ ድሬዳዋ ተወካይ ነን ያሉ ሰዎች ድሬዳዋ በቻርተር በቀጥታ በፌዴራል መንግስት ስር መግባቷ በእጅጉ ጎድቷታል ብሏል። የድሬዳዋ ከተማን ወክለው ፓርላማ የገቡት አብዱል ጀዋር መሐመድ ሌሎች ክልሎች ያመነጩት ገቢ ቢቀመር ከፌዴራል መንግስት ጋር ሲካፈሉ ከድሬዳዋ የሚመነጨው ግብር ግን በቀጥታ ለፌዴራል መንግስት ገቢ ይሆናል ያሉ ሲሆን፣ ስለዚህ ድሬዳዋ ከምታመነጨው ትልቅ ገቢ በፍትሃዊነት ተከፋይና ተጠቃሚ እንድትሆን የግድ የክልል ጥያቄ ጉዳይ መፍትሄ እንዲበጅለት እየተጠየቀ መሆኑን ገልጿል። ድሬዳዋን በመወከል ሁለት ሰዎች በፓርላማ አባልነት ይገኛሉ። ድሬዳዋ ከ1996 ጀምሮ በቻርተር በቀጥታ በፌዴራል መንግስት ስር የምትተዳደር ሲሆን ይህም ከሶማሌና ኦሮሚያ ክልሎች የሚቀርበውን የይገባኛል ጥያቄ ለማለዘብ ኢህአዴግ ያመጣው የአስተዳደር አማራጭ መሆኑ ይታወቃል። በመሆኑም የኦሮሚያና የሶማሊያ ክልሎች ድሬዳዋን በየአራት ዓመቱ በመቀያየር በተራ ያስተዳድራሉ። ለድሬዳዋ የሚደርሰው የተወሰነ የድጎማ በጀትም በክልል መንግስታቱ መልካም ፈቃደኝነት ላይ የተመሰረተ መሆኑን የድሬዳዋ ባለስልጣናት ይገልጻሉ። ጠቅላይ ሚኒስትሩ የሚያፈናቅሏቸው ሰዎች ቁጥር እየጨመረ ነው ተባለም። ጠቅላይ ሚኒስትር አብይ ፓርላማው ባልመደበው በጀት ነው የምንገነባው ያሉትንና የእርሳቸው ቅንጡ ቤተ መንግስት ያረፈበት የጫካው ፕሮጀክት የሚባለው ግንባታ በሺ የሚቆጠሩ ነዋሪዎችን በኃይል ያፈናቀለ መሆኑ ተሰምቷል። ግማሽ ትሪሊዮን ብር መድበው እያሰሩት እንደሆነ የገለጹት ይህ ፕሮጀክት ማንም ተጠያቂ እንዲያደርጋቸው እንደማይፈልጉ በህዝብ ተወካዮች ፊት መናገራቸው አይዘነጋም። መንግስት ከተማዋን ያሳምራል፣ የቱሪዝም መዳረሻ ያደርጋታል በሚልና
ከግማሽ ትሪሊዮን ብር በላይ ወጪ በማድረግ እንደሚሰራው ይፋ ያደረገው ፕሮጀክት ዜጎችን ቤት አልባ ያደረገ ነው ተብሏል። በዚህም በህገወጥ መንገድ የተገነቡ በሚል ምክንያት ቤታቸው እየፈረሰባቸው መሆኑን ያከባቢው ነዋሪዎች ተናግሯል። በተለይም በአዲሱ የሸገር ከተማ ሱሉልታ ክፍለ ከተማ በአካኮ ማና አቢቹ ቀበሌ አስቀድሞ በመንግስት ውቅና የሰራነው ቤትም ጭምር ነው የፈረሰብን ያሉት ነዋሪዎች ምሬታቸውን ገልጿል። በጠቅላይ ሚኒስትሩ ቀጥተኛ ቁጥጥር የሚሰራው ይህ የቤተ መንግስት ግንባታ የሚያፈናቅላቸው ነዋሪዎች አሁንም ሳይቋረጥ መቀጠሉን ዶቼቬሌ ዘግቧል። አንድም ቤት አይዘሉም፣ በሙሉ እያፈረሱ ነው፣ እየተፈናቀለ ያለውም እጅግ በርካታ ሰው ነው ሲሉ ለሬዲዮ ጣቢያው ነዋሪዎች ሲናገሩ ተደምጧል። በአዲሱ መዋቅር የሸገር ከተማ ዋና አስተዳዳሪ አቶ አብርሃም ብርሃኑ አካባቢው የጫካ ፕሮጀክት በሚል የተሰራበት ያለው የመንግስት ፕሮጀክት አካል ነው ብለዋል። አስተዳዳሪው እርምጃው እየተወሰደ ያለው ከ2010 ዓ.ም ወዲህ የተሰሩት ቤቶች ላይ ነው ብለውም ነበር። የርዕዮት መረጃዎች በዚህ አበቁ። መልካሙን ተመኘን።